ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? የመረጃ ሰዓታችን ላይ ደርሰናል። የተለያዩ መረጃዎች ይዘናል። የመጀመሪያው መረጃችን ህዋትን ይመለከታል። ህዋት እንግዲህ አሸማግሉኝ ብሎ ሽማግሌ ሊልክ እንደሆነ ተሰምቷል። ወደ ተባበሩት መንግስታት ድርጅት ዋና ጻፊ ደብዳቤ ጽፏል። ደብዳቤውም ከፌደራል መንግስቱ ጋር አስታርቁኝ የሚል ነው። በዚህ ላይ ዝርዝር ይዘናል፣ እሱን እናስቀድማለን። በማስከተል እንግዲህ ከንግድና ኢንዱስትሪ ቢሮ ያገኘነው መረጃ አለ። ብረትን ይመለከታል። የብረት ዋጋ ሊቀንስ የሚችልበት ክስተት ተፈጥሯል። ምንድነው እሱ? እሱንም በማስከተል እንነግራችኋለን። እንደዚሁም ግድቡን የሚመለከት አንድ መረጃ ከመከላከያ ደርሶናል። አሸባሪዎች ግድቡን ሊያጠቁ እንደነበረና ይህንንም አስመልክቶ መከላከያ በወሰደው እርምጃ ብዙ አሸባሪዎች እንደተገደሉ ገልጿል። ዝርዝር አለን እንነግራችኋለን። በመጨረሻም የስፖርት መረጃ አለን። ክርስቲያኖ ሮናልዶን ይመለከታል። ክርስቲያኖ እንግዲህ ወደ እንግሊዝ ፕሪሚየር ሊግ ተመልሶ መጥቷል። በ36 ዓመቱ ትላንትና በማንቸስተር ከተማ ወይ ማንቸስተር ሲቲ ወይ ማንቸስተር ዩናይትድ ይገባል ተብሎ ሲጠበቅ ነበረ። ወደ አንዱ ክለብ ገብቷል። በዚያ ዙሪያ ላይ ያጠናከርነው ልዩ መረጃ አለ። እሱንም በመጨረሻ እነግራችኋለን። እኛ መርጣችሁ ስለምታዳምጡን እናመሰግናለን። እስከ መጨረሻው ድረስ አብረን እንሁን። ወደ መጀመሪያው መረጃ ቀጥታ እወስዳችኋለሁ። ገለልተኛ አሸማጋይ እንፈልጋለን፣ አፍሪካ ህብረት ለጦርነት መፍትሄ ሊያመጣ አይችልም ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። መንግስት ለድርድር እየተዘጋጀ እንደሚገኝ ፍንጮች ቢያመለክቱም ከመንግስት በኩል የተረጋገጠ ነገር የለም። የህወሓት ሊቀመንበር ጠቅሶ ዋሽንግተን ፖስት እንደዘገበው ገለልተኛ አሸማጋይ እንፈልጋለን፣ አፍሪካ ህብረት ለጦርነቱ መፍትሄ ሊያመጣ አይችልም ማለታቸውን ዘግቧል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለትግራይ ጦርነት በድርድር ላይ የተመሰረተ ተኩስ አቁም ላይ እንዲደረስ ድርጅታቸው ፍላጎቱ መሆኑን ለተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በጻፉት ደብዳቤ ማሳወቃቸውን ዓለም አቀፍ ዜና አውታሮች ዘግበዋል። ድርጅታቸው ገለልተኛ አሸማጋይ እንደሚፈልግ የገለጹት ዶክተር ደብረጽዮን አፍሪካ ህብረት ግን ለጦርነቱ መፍትሄ ሊያመጣ አይችልም ማለታቸውን ተገልጿል። ዋና መስሪያ ቤቱ በኢትዮጵያ የሚገኘው የአፍሪካ ህብረት ለጦርነቱ ምንም አይነት መፍትሄ መስጠት እንደማይችል የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል አስጠንቅቀዋል። ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የተላከና የዜና ምንጩ ትናንት አየሁት ባለው ደብዳቤ ላይ ህወሓት ገለልተኛ አደራዳሪ መኖሩን እንደ ቅድመ ሁኔታ ማስቀመጡን ጠቅሷል። ዋና ጽህፈት ቤቱን አዲስ አበባ ያደረገው የአፍሪካ ህብረት ለጦርነቱ ማንኛውንም መፍትሄ ሊያመጣ አይችልም የሚል ሐሳብ ለተባበሩት መንግስታት ድርጅት በተላከው ደብዳቤ ላይ መስፈሩን አሶሲየትድ ፕሬስ ዘግቧል። የአፍሪካ ህብረት ኦሊሴንጎ ኦባሳንጆን የአፍሪካ ቀንድ ልዩ መልእክተኛው አድርጎ መሾሙን ትናንት ይፋ አድርጓል። የቀድሞ የናይጄሪያ የጦር ጄኔራል ፕሬዝዳንትና እውቅ ፖለቲከኛ በአፍሪካ ቀንድ የአፍሪካ ህብረት ኮሚሽን ሊቀመንበር የሙሳ ፋኪ መሐመድ ልዩ መልእክተኛ ሆነው የተሾሙት በዚያን ሳምንት ነው። የአፍሪካ ህብረት ትናንት በደረገጹ በአሰራጨው ዘገባ እንዳለው ከሆነ ኦባሳንጆ በአፍሪካ ቀንድ ዘላቂ ሰላምና መረጋጋትን ለማስፈን ጉዳዩ ከሚመለከታቸው ከሁሉም ወገኖች ጋር ይነጋገራሉ ብለዋል። የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ የሆኑት ቢላኔ በሰጡት ሳምንታዊ መግለጫ ላይ ህዝባዊ ወያኔ ሓርነት ትግራይ ወይ ደግሞ ህወሓት እንደዚሁም ኦነግ ሸኔ በመባል የሚታወቀው ታጣቂ ቡድን በውይይቱ ተሳታፊ ይሆናሉ ወይ ተብለው ተጠይቀው ነበር። ቃል አቀባዩ ማንኛውም ህጋዊ የሆነ አካል በውይይቱ ተሳታፊ እንደሚሆን ተናግረው ነበር። ውይይቱ አዲስ ሳይሆን ካለፉት 3 ዓመታት አንስቶ የቀጠለ ሲሆን ከ54 በላይ ፓርቲዎችና የተለያዩ የማህበረሰቡ አካላትን ያሳተፈ መሆኑን አክለው ተናግረዋል። ህወሓትና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኦነግ ሸኔ የተባለው ታጣቂ ቡድን በኢትዮጵያ የተወካዮች ምክር ቤት በአሸባሪነት የተፈረጁ ቡድኖች ናቸው።
በህዳሴ ግድባችን አካባቢ ሰርገው ለመግባትና ሽብር ለመፍጠር ያሰቡ ቡድኖች ላይ የተወሰደ ወታደራዊ እርምጃ የማያዳግምና ለቀጣይ ትምህርት የሰጠ እንደነበረ ተገለጸ። መንግስት ያቀረበላቸው የሰላም ጥሪ ያልተቀበሉ የጉሙዝ ታጣቂዎችን ሽብርተኛው በሱዳን አሰልጥኖና አስተጥቆ በአልመሃል አቅጣጫ ጥቃት ለማድረስና የህዳሴውን ግድብ ግንባታ ለማደናቀፍ ሙከራ አድርጎ እንደነበረ የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት ዋና ሰብሳቢ ሌተናል ጀነራል አስራት ደይነሮ አስተውሰዋል። ጀነራሉ ከመከላከያ ሚዲያ ጋር ባደረጉት ቃለ ምልልስ የፌድሪ መከላከያ ሰራዊትና በቀጠናው የተሰማሩ የክልሉ ልዩ ኃይሎች ለተከታታይ 3 ቀናት በአሸባሪው ተላላኪዎች ላይ በወሰዱት እርምጃ ሀገርና ህዝብን የሚያኮራ ጀብዱ መፈጸማቸውን ተናግረዋል። በሽፍቶቹ ላይ በተወሰደው የማያዳግም እርምጃ የሰራዊታችን ጀግንነትና ጽናት ጎልቶ የታየበት አጋጣሚ መሆኑን ያነሱት ዋናው ሰብሳቢ በህዳሴ ግድባችን አካባቢ ጥቃት መሰንዘር እንደማይቻል ለሌሎች የውጭና የውስጥ ጠላቶችም ትምህርት ሰጥቶ ማለፉን ነው ያረጋግጡት። የሰራዊታችን ምት መቋቋም ያልቻለው የህዋት አሽከር ሽፍታ ባረፈበት ከባድ ምት ተበታትኖ ወደ ሱዳን ደማዚን የሸሸ ሲሆን የአካባቢው ስጋት መሆን ወደማይችልበት ደረጃ ለማድረስ እግር በእግር እየተከታተሉ የመደምሰስ ስራው ተጠናክሮ የሚቀጥል መሆኑን ጀነራሉ አስተውቀዋል። የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ስራ ለደቂቃ ሳይቋረጥ በመካሄድ ላይ መሆኑን የገለጹት ጀነራል አስራት የጸጥታውን አስተማማኝነት ለማረጋገጥ ሰራዊታችን ማናቸውን መስዋዕትነት እየከፈለ እንደሚገኝና ይህን ለማድረግ አስተማማኝ ዝግጁነት እንዳለውም አረጋግጠዋል። በአሳለፍነው ሳምንት በቀጠናው ሰራዊታችን ባደረገው ውጊያ ከ170 በላይ የጥፋት ኃይሎች መደምሰሳቸው ይታወሳል። በህገወጥ መንገድ ተከማችቶ የተገኘው ብረት ለገበያ እንዲቀርብ ውሳኔ ተላለፈ። በተለያዩ ቦታዎች በህገወጦች አማካኝነት ተከማችቶ የተገኘው ብረት በህጋዊ መንገድ ወደ ገበያ ገብቶ እንዲሸጥና ለመንግስት ገቢ እንዲሆን ውሳኔ መተላለፉን የንግድና ኢንዱስትሪ ሚኒስቴር አስታወቀ። በ13 የተለያዩ ቦታዎች ላይ በህገወጥ መንገድ ተከማችቶ የተገኘውና በዋጋ አረጋጊ ግብረ ኃይል በቁጥጥር ስር የዋለው ከ1000 በላይ መኪና ብረት በህጋዊ የግብይት ስርዓት ውስጥ ገብቶ እንዲሸጥና ገቢው ለመንግስት እንዲገባ ውሳኔ ተላልፏል። እየተስተዋለ ያለውን የዋጋ ጭማሪ ለማስተካከል በንግድና ኢንዱስትሪ ሚኒስቴር የሚመራ የፌደራል ግብረ ኃይል ተቋቁሞ ወደ ተግባር ገብቷል። ይህ ግብረ ኃይል ባደረገው የመስክ ክትትል ያላግባብ የተከማቹ የዘይት፣ የሩዝ፣ የጨርቃ ጨርቅና የብረታ ብረት ምርቶችን በቁጥጥር ስር አውሏል። ግብረ ኃይሉ የንግድ ድርጅትን ከማሸግ በዘለለ የንግድ ፍቃድ የመሰረዝና ሌሎች ህጋዊ እርምጃዎችን እንደሚወስድ ሚኒስቴር መስሪያ ቤቱ ገልጿል። በመጨረሻም የስፖርት መረጃ አለን። ክርስቲያኖ ሮናልዶን ይመለከታል። ክርስቲያኖ ሮናልዶ እንግዲህ በድጋሚ ወደ ማንቸስተር ዩናይትድ አምርቷል። ክርስቲያኖ ወደ ማንቸስተር ሲቲ ይገባል ተብሎ ሲጠበቅ ነበር ትላንትና። ነገር ግን በመጨረሻው ሰዓት የማንቸስተር ዩናይትድ ተጫዋቾች ባደረጉበት ጫናና እንደዚሁም የማንቸስተር ዩናይትድ ክለብ ባደረገው ጫና ወደ ማንቸስተር ዩናይትድ ተቀላቅሏል። የ36 አመቱ የቀድሞ የማንቸስተር ዩናይትድ ተጫዋች ክርስቲያኖ ሮናልዶ ከ2003 እስከ 2009 እንደ ፈረንጆቹ አቆጣጠር ለማንቸስተር የተጫወተ እንደሆነ ይታወቃል። የአምስት ጊዜ የባላንዶር አሸናፊ ነው። ክርስቲያኖ ሮናልዶ አሁን 36 አመቱ ነው። ትላንትና ማንቸስተር ዩናይትድ እና ጁቬንቱስ የተስማሙበት ክፍያ የመጀመሪያው ኢኒሻል ክፍያው 13 ሚሊዮን ዩሮ ሲሆን ተጨማሪ 8 ሚሊዮን ዩሮ ሊኖር እንደሚችል እንደ ሁኔታው እየታየ የሚጀምር መሆኑን ተገልጿል። ስለዚህ ትላንትና እንግዲህ በማንቸስተር ዩናይትድ ደጋፊዎች ዘንድ ትልቅ ደስታ ነበረ። አንዳንድ መረጃዎች እንደሚያመለክቱት የማንቸስተር ዩናይትድ ኦፊሻል ዌብሳይት በመጨናነቁ ለተወሰነ ጊዜ ከጥቅም ውጪ ሆኖ ነበረ። እንግዲህ ክርስቲያኖ በድጋሚ ወደ ማንቸስተር ዩናይትድ ተመልሷል። መልካም እድል እንመኛለን። ዘንድሮ እንግዲህ ብዙ ያልተጠበቁ ትራንስፈሮች ተደርጓል። የሜሲ ወደ ፒኤስጂ መግባት። ስለዚህ የዘንድሮ የእንግሊዝ ፕሪሚየር ሊግ እንግዲህ ክርስቲያኖ ሮናልዶን ይዞልን መጥቷል። ለኳስ አፍቃሪያን
እንዲሁም ለማንቸስተር ዩናይትድ ደጋፊዎች እንኳን ደስ አላችሁ ላለሁኝ። የጧት የመረጃ ሰዓታችን ይህን ይመስል ነበር። ደግሜ እስከማገኛችሁ ድረስ በሰላም በጤና ቆዩኝ። አዲስ አበባዎች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የአዲስ አበባ ቤተሰብ ይሁኑ። የተለያዩ መረጃዎች ይደርሷችኋል። ደግሜ በሌላ መረጃ እስከማገኛችሁ ድረስ ሰላም ቆዩኝ። ጤና ይስጥልኝ።